ብሎ ዛሬ አንድ አፕሊኬሽን ማጣንት ፕሮሰስ ወይ ቱቶሪያል ተጠቅሎ የቱቶሪያል ኮድ ጊዜ በኔ ቱቶሪያል ላይ መከታተል ስትፈልጉ መነሻል ሆነቱ ነው። ጀስት በቀላሉ እንደው የሞባይል ቪዩአችሁን እንዴት ወደ ዴስክቶፕ ቪው ትቀይራላችሁ ሚል ፕሮዳክሽን ነው። ስለዚህ ይሄኛው ነገር ሁሌ ማሰባት መቻል አለባችሁ። እኔም የምሰራቸው ቱቶሪያሎች በሙሉ ዴስክቶፕ ቪው ስለሆነ እናንተ ስልክ ወደ ዴስክቶፕ ቀይራችሁ ነው ከዛ በኋላ ለላችሁ ነገር በትክክል መከታተል የምትችሉት እንዲገባችሁ ማለት ነው። እዚህ አሁን የሞባይል ቪዩአችሁን ወደ ዴስክቶፕ ቪው ለመቀየር መጀመሪያ ክሮም ውስጥ ትገባላችሁ። ክሮም ውስጥ እንደገባችሁ ክሮም እንደዚህ መጣላችሁ ማለት ነው። እናንተ ምንም ተመሳሳይ ነው። እዚህ ምን እንዳገኛችሁ እቺ በቀኝ በኩል ከፍ ብሎ የሚታየውን ሶስት ነጥብ ትነካላችሁ ማለት ነው። ልክ እሱ ስትነኩ የሚመጡ ሴቲንጎች አሉ። ዩታብ ኒው ኮግኒቶ ታብ ሚላል ቡክማርክስ ሚላል ወደ ታች ዝቅትሉ እና ዴስክቶፕ ሳይት ምትላል። ልክ ዴስክቶፕ ሳይት ምትሏን እቺ ሬክታንግሉር ፓርት ሴሌክት ስታደርጉ ቲክ ትደረጋለች። እሷ ቲክ ስትደረግ ቀጥታ ወደ ዴስክቶፕ ቪው ይወስዳችኋል ማለት ነው። እቺ እንደዚህ ቲክ ተደርጋለች። አሁን የምትሰሯቸው ነገሮች አጠቃላይ ዴስክቶፕ ላይ እንዳላችሁ ልንቆጥሮ ለምሳሌ አሁን ዩቲዩብ ላይ ልገባ ይችላል ማለት ነው። ቪው አጠቃላይ የዴስክቶፕ ቪው ነው። ኮምፒውተር ላይ እንደምታየው ነው እንጂ እንደ ስልክ ላይ አይታያችሁ ማለት ነው። ስለዚህ ከዚህ በኋላ ማንኛውንም ቱቶሪያል ላይ ከሰራው ቱቶሪያሉ የተሰራው በዴስክቶፕ ቪው ስለሆነ ሴቲንግ ውስጥ ገብታችሁ ማየት ስትፈልጉ መጀመሪያ እናንተ ሴቲንግ ወደዚህ ወደ ዴስክቶፕ ቪው መቀየር መቻል አለባችሁ። እንዴት? ቪው ወይም ደግሞ ስልክ ሳይትን ወደ ዴስክቶፕ ሳይት መቀየር እንደምንችል ማለት ነው። ስለዚህ አሁን ሙሉ እንትኖቼ የሰራኋቸው ቪዲዮዎች በዚህ የተሰሩ ናቸው፣ በዴስክቶፕ ቪው የተሰሩ ናቸው። ስለዚህ እናንተ የሰራኋቸውን እንደምከታተል መጀመሪያ ይህንን ወደዚህ መቀየር መቻል አለባችሁ ማለት ነው። እዚህ ወደ ቻናሌ ለምሳሌ ስገባ ምን አገኛለሁ ሆን ስጋር እናያለን። ቻናል ገብተን ብዙ ነገር ማየት እንችላለን። አሁን ደስልክ ሳይሆን ከፈለጋችሁ ወደ እንትን መቀየር ትችላላችሁ ማለት ነው። በደንብ እንድታያችሁ ከፈለጋችሁ ፖርትሬት የነበረውን እችኛውን በመንካት ወደ ላንድስኬፕ ትቀይራላችሁ ማለት ነው። ላንድስኬፕ ስታደርጉ ደግሞ ሰፋ ብሎ ጎላ ብሎ ይታያል። ግድ ስለዚህ ወደ እንትን መተናል። በሌላ ቪዲዮ እንዴት ኮፒራይት እንዳለብን ማየት እንደምንችል አሳይቻችኋለሁ። አሁን በዚህኛው ቪዲዮ ደግሞ ያየነው ኮፒራይት ያለብን ቪዲዮ እንዴት ማጥፋት እንችላለን የሚለውን አሳያችኋለሁ። ማጥፋት ይቻላል፣ ድምፁን ሚዩት ማድረግ ይቻላል። አሁን ግን እኔ እንዴት ማጥፋት እንደምንችል ነው ማሳያችሁ ማለት ነው። እዚህ በተመሳሳይ ጉግል ክሮም ውስጥ እንገባለን። ከዚያ ዩቲዩብ ገባና ወደ ቻናላችን እንሄዳለን ማለት ነው። እዚህ ልክ ዩቲዩብ ውስጥ እንደገባው ፕሮፋይልን መክቼ ፕሮፋይልን መከና ወደ ቻናል ይገባል ማለት ነው። ቻናል ቪዲዮ ቻናል ይገባል። ከስተማይዝ ቻናል እንደተለመደው ያው ለማየት የምንሄድበትን ስቴፕ ግድ ለማጥፋትም ስንሄድ እንደግመዋለን። ስለዚህ ከስተማይዝ ቻናል ብዬ ከስተማይዝ ቻናል ገባው። ከዛ በኋላ ወደ ክሬተር ስቱዲዮ እየወሰደኝ ነው። አሁን ሰብስክራይበርስ እንስነካ ወደ ቪዲዮ ማኔጀር ወሰደኝ። ይህ ቪዲዮ ማኔጀር ውስጥ ገባው። ከዛ ቪዲዮ ማኔጀር ውስጥ ስገባ ቪዲዮች በሙሉ ይመጡልኛል ማለት ነው። ኮፒራይት ቀጥታ ማየት ይችላል ማለት ነው። ቀጥታ ኮፒራይት ወደምለው ገባው። ኮፒራይት እዚህ ጋር አገኘው ወይም ደግሞ በሌላ አማራጭ በዚህ መግባት ይችላል ማለት ነው። ኮፒራይት ኖቲስ በሚለው መግባት ይቻላል። ግን እንዴት መግባት ይቻላል? እንደዚህ በሁለቱ መግባት ይችላል። ልክ ቪዲዮዋችሁ ላይ ስትገቡ ቪዲዮዋችሁን ሁሉንም ማየት ትችላላችሁ። ኮፒራይት ያለበትን ብቻ ከፈለጋችሁ ኮፒራይት
ኖትስ የምትለው አንክታችሁ ሶስት ይገባላችሁ ዴን ኮፒ ኢንክሉድ ኮፒራይት ኮንቴንት የሚለውን እንደካለው ማለት ነው ሲገባ ምን ይለኛል ልክ እንደዚህ እንደገባው ለማጥፋት ሲሆን ነው ባይዙ ለሃይድ ለማድረግ እንደም ከሆነ ደግሞ ሌላ ስቴፕ ነው እዚህ እዚኛው ላይ እዚኛው ቪዲዮ ላይ ስምታ ያለብኝ ማለት ነው you have four copyright claims on your video አያችዋ እስታ ስለዚህ በቪዲዮ ውስጥ እነዚህ እንትኖች አሉ ማለት ነው ይሄው እንዳለ አለ አሁን ከፊቼ መስማት ይችላል እዚህ ጋር ይሄን ፕሌ ማሻርገው የትኛው ሙዚቃ ኮፒራይት እንደሆነብኝ የትኛው ድምጽ እንደሆነ ያሳየኛል የትኛው አሁን ለምሳሌ ከአንድ ሰዓት ከ22 ደቂቃ እስከ 40 ሰከንድ እስከ 43 ሰከንድ እስከ 1 ደቂቃ 30 ሰከንድ ድረስ 31 ሰዓት ከ30 ደቂቃ እስከ 00 ሰከንድ ድረስ ይሄ ኮፒራይት አለብኝ ይሄኛው 53 ደቂቃ ከ09 እስከ 56 ምናምን አለብኝ አንድ ሰዓት ከ11 እስከ 16 አለብኝ እነዚህ ሰዓቶች ስለዚህ በቀላሉ እነዚህ ማድረግ ይችላሉ ልክ ቤት ማድረግ ከሆነ እያንዳንዱ ድምፅ እንኳን የቱ ጋር እንዳለ ማሳየት እንችላለን አሁን በከፍትላችሁ ከእንደገና እንዳይዘኝ በማለት ቀጥታ ደግሞ እንደዚህ ካየን ሪሞት ሰው ገባ ነው የሚለው ኮምፒውተር ላይ ማለት ነው ሁላ ገባ ነው ማለት ነው እዚህ ጋር ደግሞ አክቲቪቲው እዚህ ጋር ወዘማይ ነው እዚህ ጋር ደግሞ ሲሪያ ማሂላ ነው አራት ቁጥር እዚህ ከዛ በኋላ ማለት ነው ማክሲሞች ምን አይነት ምጃጅ ሪፕሌስ ማድረግ ከፈለኩ እንደዚህ ነው እንደዚህ ነው ተከፈለ ሪፕሌስ ማድረግ ይችላል እዚህ ያው እንደዚህ ነው ታየው ስለዚህ ወይ ይላል ወይ ነው ማለት በሌላ ያኮብ ላይ ተጠባባችሁ እንዴት ነው? አሁን
ተመልሻቸው ድማራት ተመልሽ በኋላ ነው እንግዲህ ለሰየው ኦሬዲ ትሬክ ያረኩ አሁን ደሃላ ተመልሽ ነው ልጅ እንደዚህ አይደለም እናጠፋለን ማለት ነው ተመልሽ ማለት ነው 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 ማለት ነው